የሚሰጠው ቪዲዮ የስትሪምያርድ ነው የሚባለው። እሱ የስትሪምያርድ ማለት እንግዲህ ላይቭ ለመግባት ነው የሚያገለግለን። እሱን ከመጀመሪያው እስከ መጨረሻው እናያለን ማለት ነው። ከዛ በፊት ሰብስክራይብ ያላደረጋችሁ የኔ ዩቲዩብ ቻናል ኒው ቲዩብ ብላችሁ እዚህ ጋር ብትገቡ ታገኙታላችሁ። እንዲያርጋችሁ ሰርች ስታደርጉት የመጀመሪያው ይመጣላችኋል ማለት ነው። ዩቲዩብ ይሄ ነው እንግዲህ። ዩቲዩብ ቻናል ሰብስክራይብ ካላደረጋችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። እዛ መከታል የደወል ምልክት አለች፣ እሷን አንዴ ትነካላችሁ ማለት ነው። ይሄን ይመስላል የኔ ዩቲዩብ ቻናል ይሄ ነው እንግዲህ። የተለያዩ ቪዲዮዎች አሉ፣ እየገባችሁ ይዋቸው። ሰብስክራይብ ካላደረጋችሁ ሰብስክራይብ አድርጉ። እነዚህን ይመስላሉ፣ ይሄ ብዙ ቪዲዮዎች አሉ። ስለዚህ ወደ ዋናው ነገር እንሂድና እንግዲህ ዛሬ ይዤላችሁ የመጣሁት ዌብሳይት ስትሪምያርድ ይባላል። እሱ ለምንድን ነው የሚያገለግለን? በተለይ ለዩቲዩበር ከሆናችሁ ለዎች ሀወር ለመሙላት በጣም ቤስት ነው። ስትሪምያርድ እንግዲህ ምንድን ነው የሚያገለግለን? ላይቭ ለመግባት ነው የሚያገለግለን። ላይቭ ለመግባት ያገለግለናል ማለት ነው። ስለዚህ ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። ስለዚህ በብሮዘራችሁ ስትሪም ያርድ ብላችሁ ብጽፉ ይመጣላችኋል ማለት ነው። እሱን እንግዲህ ከመጀመሪያው እስከ መጨረሻው እናያለን። እዚህ ጋር እንደምታዩት ስትሪም ዶት ኮም ይላል። ይህን እንነካዋለን። ዌብሳይት ነው፣ አፕሊኬሽን አይደለም። እሱን እንደዚህ ይመጣልናል ማለት ነው። ስትሪም ያርድ እንግዲህ እንደምታዩት ይሄ ነው ዌብሳይቱ ማለት ነው። ይህን ይመስላል ስትሪም ያርድ። ኦኬ። ስለዚህ ለመጀመሪያ ጊዜ ስለሆነ ለእናንተም እንዲገባችሁ ከመጀመሪያው እስከ መጨረሻው ነው ማለት ነው የምናየው። ጌት ስታርተድ እንለዋለን ማለት ነው። ጌት ስታርተድ የሚለውን እንነካለን። ኢሜይል እንድናስገባ ይጠይቀናል ማለት ነው። ስለዚህ እዚህ ጋር ሎጊን ማለት ከዛሬ በፊት ከከፈታችሁ ሎጊን ብላችሁ ብትገቡ፣ እኔ ግን ከመጀመሪያው ጀምሬ ማሳየት ስለፈለኩኝ ከመጀመሪያው ጀምረን እናያለን ማለት ነው። ኢሜይላችን እዚህ ላይ እናስገባለን። ከዛም ቀጠል ጌት ስታርተድ የሚለው እንነካለን። በጣም ቀላል ነው አከፋፈቱም። ከዛ ኮድ ይላክልናል ማለት ነው። ይህንን ኮድ 6 ዲጂት ኮድ በኢሜይላችን ይላክልናል። ይህንን ገብተን እናየዋለን። ስለዚህ ኢሜይል ላይ እዚህ ላይ እንደምታዩት ተልኳል ማለት ነው። ይኸው አሁን የተላከው ስትሪም ያርድ ሎጊን ኮድ ይላል። እሱን 6 ዲጂት ኮድ ችን ኮፒ አድርገን እንወስዳታለን ማለት ነው። ኮፒ አድርጌ እዚህ ላይ ፔስት እናደርገዋለን ማለት ነው። ከዛም ቀጠል ሎጊን እንለዋለን ማለት ነው። ከዛ እነዚህ አማራጮች አሉ፣ ፐርሰናል ዩዝስ፣ ኤዱኬሽናል፣ ፕሮፌሽናል ወርክ፣ ስሞል ቢዝነስ፣ ኢንተርፕራይዝ፣ አዘርስ የሚል አለ። ስለዚህ እንግዲህ እዚህ ጋር የምታዩት የተለያዩ ነገሮች የተለያዩ አማራጮች አሉ። እዚህ ውስጥ እናንተ ትመርጣላችሁ ማለት ነው። ስኪፕ ማለት ትችላላችሁ። ከዚህ ውስጥ እንግዲህ እኔ ለምሳሌ ኤዱኬሽናል የሚለውን ልምረጥለት። ኤዱኬሽናል የሚለውን እመርጣለሁ። ኦኬ፣ እንደዚህ ይመጣልናል ማለት ነው። እንደምታዩት ብዙ ላይቭ መግቢያ አሉ፣ ብዙ ሶሻል ሚዲያዎች አሉ። እዚህ ላይ የምታዩቸው ዩቲዩብ አለ፣ ትዊተር አለ፣ ሊንክድኢን ፔጅ አለ፣ ሊንክድኢን ኢቨንት አለ፣ ሊንክድኢን ፕሮፋይል፣ ፌስቡክ፣ እንደዛው ሌሎችም አሉ። ኦኬ፣ ስለዚህ እንግዲህ እዚህ የተለያዩ አማራጮች አሉ። ዛሬ ማሳያቸው እንግዲህ ይዤላቸው የመጣሁትም ዩቲዩብ ቻናላችን እንዴት ሊንክ አድርገን በላይቭ መግባት እንደምንችል እሱን ነው ላሳያቸው የመጣው ማለት ነው። በሌላ ጊዜ ግን ሌሎችንም እነዚህ የሊንክ ዲን እንዲሁም ፌስቡክ ፔጅ እንዴት ላይቭ መግባት እንደምንችል እንዲሁም መልቲካስቲንግ የሚባሉ ነገሮች አሉ። እነሱ ደግሞ አጠቃላይ በሶሻል ሚዲያዎችን በአንዴ ከሁለትና ከዚያም በላይ ዩቱብ፣ ፌስቡክ እና ለምሳሌ ዩቱብን በአንድ ላይቭ ማሳየት ማለት ነው። እሱን አሳያቸዋለሁ። ኮሜንት ላይ ጻፉልኝ አስተያየታችሁን። ማንኛውም አስተያየት ኮሜንት ላይ ጻፉልኝ። ስለዚህ ምንድን ነው የምናደርገው? እዚህ ላይ ዩቲዩብ ቻናል የምትለዋን አንዴ ክሊክ እናደርጋለን ማለት ነው። እንግዲህ እዚህ ጋር እንደምታዩት ሎጊን ያደረኳቸው የኢሜል አድሬሶች አሉ እዚህ ላይ። ስለዚህ እኛ ምንድን ነው የምናደርገው? በዩቲዩብ ቻናላችን በዩቲዩብ በከፈትንበት ኢሜል አድሬስ በዛ ነው የምንገባው ማለት ነው። ዩቲዩብ በከፈትንበት እዚህ ላይ እኔ ብዙ ኢሜል አድሬሶች ስላሉ እዚህ ላይ መርጬ በዩቲዩብ ቻናል በመረጡበት እገባለሁ ማለት ነው።
ዩቲዩብ ቻናላችሁን በከፈታችሁበት ኢሜል አድራሻ ለምሳሌ እኔ በዚህ ላይ ገባሁት ሄድ ክሊክ አደርግልታለሁ መረጥለታለሁ ማለት ነው። ኦኬ እንደዚህ ስመርጥላት እንግዲህ እንደምታዩት አመጣልኝ የኔ የራሴ ዩቲዩብ ቻናል እዚህ ጋር እንደምታዩት ማለት ነው። ስለዚህ ይሄንን እመርጥለታለሁ ማለት ነው። ስለዚህ እንደዚህ አድርገን እናንተም የራሳችሁን ያመጣላችኋል ማለት ነው። ስለዚህ ከሱ ላይ ታስገቡለታላችሁ ለምሳሌ ይሄን ነው ይሄን ክሊክ አደርግለታለሁ። እዚህ ጋር እንደምታዩት እንግዲህ አመጣልኝ ማለት ነው ፍቃድ እየሰጠኝ ነው። ስለዚህ አለው ብትለዋን አንዴ ክሊክ እናደርጋታለን። አለው ብትለዋን ክሊክ እናደርጋለን። እንደዚህ ያመጣልናል ማለት ነው። ኦኬ ስለዚህ እቺን አንዴ ክሊክ እናደርጋታለን። ኦኬ አሁን እንደዚህ አመጣልን ማለት ነው። ስለዚህ አሁን ኦፕን ዩቲዩብ ላይቭ ዳሽቦርድ ስትሉት ሌላ ነው የሚያመጣላችሁ። ግን እንደ አዲስ ገብታችሁ ሎጊን ይሄንን ዘግታችሁ እንደ አዲስ ሎጊን ብላችሁ መግባት አለባችሁ። አሁን ይሄንን ኦፕን ዩቲዩብ ላይቭ ዳሽቦርድ ብላችሁ ትነኩት ይሄንን ነው የሚያመጣላችሁ። ቆይ አንዴ ከፍቼ ላሳያችሁና ወደ ላይቭ ነው የሚወስዳችሁ። ግን እንደዚህ ሳይሆን ራሱን የቻለ ስቴፕስ ላለው ከዛ ከመሄዳችን በፊት አሁን ያሳያችሁን ይሄንን ተዘጉትና እንደገና StreamYard ብላችሁ ሎጊንስ ብላችሁ ስትገቡ የቱን ያመጣላችሁ አልመሰላችሁ? ይሄንን ነው የሚያመጣላችሁ። አያችሁት አይደለ? እንደገና ሎጊን ብላችሁ ስትገቡ ማለት ነው እንደዚህ ያመጣላችኋል። ሁለት አማራጮች ብሮድካስት እና ዲስቲኔሽንስ የሚሉ ነገሮች አሉ። እሱን ያመጣላችኋል ማለት ነው። ቀድም እንደነርኳችሁ ቀጥታ ይሄንን ነው ያመጣላችሁ። ይሄንን ካመጣላችሁ ይሄንን እዚያው መቀጠል አለባችሁ ማለት ነው። ግን እንደዚህ ካመጣላችሁ እንደገና ይሄን ዘግታችሁ የስክሪኑ ላይ የምታዩትን እንደዚህ ካመጣላችሁ ዘግታችሁ እንደገና ሎጊን ብላችሁ በከፈታችሁበት በኢሜል አድራሻችሁ በዩቲዩብ ኢሜል አድራሻችሁ መግባት ነው ማለት ነው። እንደዚህ ያመጣላችኋል ማለት ነው። ስለዚህ እዚህ ጋር ዴስቲኔሽን የምትለዋን አሁን እንደዚህ ክሊክ እናደርጋት። ኦኬ ስለዚህ ዴስቲኔሽን የምትለዋን እዚህ ላይ አድ ዴስቲኔሽን ማለት እንችላለን። ቀጥታ ካመጣላችሁ አንዳንዴ ቀጥታ ያመጣዋል። ስለዚህ ካላመጣላችሁ አድ ዴስቲኔሽን የምትለዋን ተነኩና ከዚህ ላይ ዩቲዩብ የምትለዋን እንመርጣለን። ኦኬ ኦኬ ስለዚህ ዛሬ አሁን ምንድነው ማሳያችሁ እዚህ ጋር ብሮድካስቲንግ የሚለውን እንደ ቀጥታ ክሬት ማድረግ ነው። አሁን ዴስቲኔሽን የሚለውን እዚህ ላይ ቀጥታ አመጣላችኋል። ግን ዛሬ በዋናነት ማሳያችሁ ብሮድካስቲንግ የሚለውን እንደካለን ማለት ነው። ከዛ ክሬት የብሮድካስት የምትላለች እሷን አንዴ ክሊክ እናረጋታለን። እዚህ ላይ ክሊክ ስታረጉት ሁለት አማራጭ ይመጣላችኋል። ኒው ብሮድካስት እና ዩዝ ፕረ ሪከርደድ ቪዲዮ የሚላለ ማለት ነው። ስለዚህ እኛ ምንፈልገው ኒው ፕሮድካስት ብትለዋን ነው ማለት ነው። ስለዚህ እንደዚህ ያመጣልናል። ኦኬ እንደዚህ ይመጣልን አድ ዴስቲኔሽን የሚላለ። ስለዚህ አሁን ይሄ ማለት እንግዲህ ኖርማሊ ልንገባ ነው ማለት ነው ወደ ላይቭ። ስለዚህ አድ ዴስቲኔሽን ብትለዋን እንነካና ዩቲዩብ ቻናል ብትለዋን እንመርጣለን ማለት ነው። ቀጥታ ካመጣላችሁ የራሳችሁን። ኦኬ ስለዚህ እቺን አድ እንላታለን። ኦኬ ስለዚህ አሁን ይኸውላችሁ እዚህ ጋር አስገብቶልኛል ማለት ነው። እንደምታዩት አድ ብላችሁ እንደዛ አስታስገቡት እንደዚህ እዚህ ላይ ያስገባላችኋል። ይኸው እዚህ ጋር አምጥቶልኛል የራሴን በዚህ መንገድ። እዚህ ላይ ታይትል የምትሰጡትን ላይ የምትገቡበትን ታይትል ታስገቡለታላችሁ። ዲስክሪፕሽን ካለም ዲስክሪፕሽን ታስገባላችሁ ማለት ነው። ስለዚህ ለምሳሌ እሺ ታይትሉን ይሄ ቢሆን ዩቲዩብ ላይቭ ያለው ይሄ ነው ብለን ብናስብ ከዛም ቀጥታ እዚህ ላይ ዲስክሪፕሽን ታስቀምጣላችሁ። ከዛ ፕራይቬሲ ይላል እዚህ ላይ ፐብሊክ ነው ወይስ ፕራይቬት ነው እዚህ ላይ የምትፈልጉትን
ሶስት አማራጮች አሉ። ፐብሊክ ቀጥታ ላይቭ ለህዝቡ ይታይ ወይስ አንሊስትድ ፕራይቬት? ፕራይቬት ማለት በራሳችሁ በግላችሁ ብቻ አይታችሁ በፈለጋችሁበት ጊዜ ፐብሊክ ብታደርጉበት ማለት ነው። ስለዚህ ከዚህ መምረጥ ትችላላችሁ ማለት ነው። ሌላው ስኬጁል አለ። የት ስንት ሰዓት ላይ ላይቭ ይሁን የሚለውን እዚህ ላይ ስኬጁሉን መምረጥ ይቻላል ማለት ነው። ለምሳሌ አሁን አራት ሰዓት ቢሆን ከአራት ሰዓት ወደ ሰባት ሰዓት ላይ ነው ላይቭ እንዲገባ ብፈልግ ካላችሁ ይህን ሳይቱን አሬንጅ ማድረግ ትችላላችሁ ማለት ነው። ኦኬ፣ ስለዚህ እነዚህን ከመረጣችሁ በኋላ ለምሳሌ እስቲ እዚህ ጋር ሄሎ ብዬ ዝም ብዬ ኦኬ። ከዛ እዚህ ላይ ቀጥታ ፐብሊክ አደረጋችሁት ቀጥታ ነው የሚገባላችሁ። እኔ ለምሳሌ አንሊስትድ ላድርገው እና እዚህ ላይ ሸዱን ፕሮግራሙን ማድረግ ከፈልጋችሁ ማድረግ ትችላላችሁ። ቅድም እንደነገርኳችሁ አፕሎድ ታምሌል ከሆነ ኢሜጅ ታምሌል ኢሜጅ ካላችሁ እሱን ማስገባት ትችላላችሁ ማለት ነው። ስለዚህ ለጊዜውን ይሄን ልተወው እና ከዛም ቀጣል እንግዲህ እንደምታዩት ይህንን ክሬት ፕሮድካስት ምትለዋን እንነካለን ማለት ነው። ክሬት ኦኬ። ስለዚህ እዚህ ጋር እንደምታዩት በጣም ወሳኝ ነው። እዚህ ጋር ያለው ይሄ የምታዩት እንደዚህ ያመጣላችኋል ማለት ነው። ይሄ ምንድን ነው እንግዲህ ያለው ማይኩን እና ካሜራውን አክሰሶችን እነዙን ፍቃድ እንድሰጡት ነው የሚጠይቃችሁ ማለት ነው። ስለዚህ ላይ አለው ትሉት አላችሁ። እዚህ ጋር እንደምታዩት ሁለት ነገሮች ያመጣላችኋል በኖቲፊኬሽን መልክ፣ ዩዝ ዮር ማይክሮፎን፣ ዩዝ ዮር ካሜራ ይላል ማለት ነው። እነዚህን ቼክ ማድረግ አለባችሁ ማለት ነው ላይቭ መግባት ከፈለጋችሁ። ኦኬ፣ ስለዚህ እነዚህን አለው እንላቸዋለን ማለት ነው። እንደዚህ ፍቃድ መስጠት አለብን ማለት ነው። ኦኬ፣ እነዚህ ናቸው እንግዲህ ቅድም እንዳያችሁት የሆነ ሰዓት ገብቶ ነበር፣ ግን አንሙት ስላረኩትኝ ለጊዜውን ስላልፈልጉ ማለት ነው ላይ መግባት ስላልፈለው እነዚህን ክሊክ አድርጋችሁ ትንማት ስላለ ቀጥታ ይገባላችኋል ማለት ነው። ስለዚህ እነዚህን ነገሮች በዚህ መንገድ ካስተካከል በኋላ ስለዚህ ለምሳሌ አሁን እዚህ ላይ ድምፁን አይውላችሁ እዚጋ እንደምታዩት እዚጋ አሁን ድምፁ ወደ ላይ ወደ ታች የሚለው ይሄ ድምፁ ኖርማሊ እየሰራ ነው ማለት ነው። ስትሪም ካሜራ ይህን ካሜራውንም ኦን ባረገው ይታያል ቀጥታ ማለት ነው። ስለዚህ የሁላችሁ እዚጋ እንደምታዩት ማይክራፎኑ እየሰራ ነው ማለት ነው። ቀጥታ ኖርማሊ ሰርቷል ማለት ነው። ሌላኛው እዚ ላይ የራሳችሁን ሎጎ መጨመር ከፈለጋችሁ ከዚ ላይ አሁን ለምሳሌ ድምፁ ያስታውቃል እዚ ላይ እንደምታዩት ይሄ ኮንታክት ምልክት ያለበት ሳውራ ድምፁ የሁላችሁ ይንቀሳቀሳል እንቅስቃሴ ያለው። ስለዚህ ኖርማሊ እየሰራ ነው ማለት ነው። ስለዚህ ኢዲት አቫተር የምትለዋል ነክተን ሎጎችን የራሳችን ሎጎ ማስገባት እንችላለን ማለት ነው። ከዛም ቀጠል እዚ ላይ አድ ብለን ማስገባት እንችላለን ማለት ነው። እንደዚህ አድርገን ካለበት ሎጓችንን ማምጣት እንችላለን ማለት ነው። ኦኬ፣ ስለዚህ ይሄንን ላስገባ የራሴን ሎጎ አስገባለሁኝ። ኦኬ፣ አፕላይ ልበለው። ይኸውላችሁ አሁን በቃ አስገባሁት ማለት ነው ሎጎዬን። እንደዚህ አድርገን ማስገባት እንችላለን ማለት ነው። ይሄ በድምፅ ብቻ ላይቭ ለመግባት ነው። እንግዲህ ቅድም እንደነገርኳችሁ በኢሜጅ ከሆነ ይችን ስታርት ከምትለዋን ኦን ማድረግ ነው፣ አክቲቭ ማድረግ ነው ማለት ነው። ከዛ በመቀጠል እዚህ ላይ እንደምታዩት ዲስፕላይን የሚላል ስሙ ማን ይሆንላችሁ ነው። ለምሳሌ የራሴን ቻናል ላድርገው። ይሁላችሁ እዚህ ጋር እንደምታዩት እዚህ ላይ አስገባለኝ ማለት ነው። ከዛ በመቀጠል ኢንተር ስቱዲዮ የሚል ነገር አለ ታች ይታያችሁ ከሆነ ኢንተር ስቱዲዮ የምትለዋን ቺን ክሊክ እናደርጋታለን። እዚህ ጋር እንደምታዩት ይሁላችሁ እዚህ ጋር እንደዚህ ይመጣላችኋል ማለት ነው። ኦኬ፣ ስለዚህ እዚህ ጋር እንደምታዩት ይሄንን ላጥፋውና እዚህ ላይ እንደምታዩት ይኸውላችሁ አድ ቱ ስትሪም ይላል። እዚህ ላይ ዝም ብላችሁ ማውዙን ስታስቀምጡት አድ ቱ ስትሪም የሚል ነገር አለ። ስለዚህ እሷን ክሊክ ስናረጋት ቀጥታ ይገባል ማለት ነው። ይኸውላችሁ እዚህ ጋር ቀጥታ ገባልን ማለት ነው። አሁን ላይቭ ላይ ሁኗል ማለት ነው። እንደምታዩት እንቅስቃሴው ድምፁ እኔ ሳወራ የሆነ እንቅስቃሴ አለ ማለት ነው። ላይቭ ላይ ቀጥታ ገባል ማለት ነው። ኦኬ፣ ስለዚህ አሁን ምንድን ነው ማድረግ ያለብን? ይህንን ነገር እንደዚህ ካደርግ በኋላ ሌላ ሰው ለእንዴት ነው መጋበዝ የምንችለው የሚለውን ደግሞ ላሳያችሁ። ሌላ ሰው መጋበዝ ብንፈልግ እዚህ ላይ
ምን ማድረግ አለብን የሚለውን እናያለን። ስለዚህ ሌላ ሰው መጋበዝ ብንፈልግ እንዴት ነው ማድረግ የምንችለውን ስናይ እዚ ላይ ኢንቫይት ምትላለች። ኢንቫይት ምትል ስንነካ እዚ ላይ ኮፒ ቱ ክሊፕ ቦርድ የሚላለ እሱን ኮፒ ማድረግ እንችላለን። እንደዚህ አድርገን አለዛችን ሰሌክት አድርገን ራይት ክሊክ አድርገን ኮፒ አድርገን የምንፈልገው ለምሳሌ ቴሌግራም ላይ ቢሆን ይህንን ወስጄ ቴሌግራም ላይ ኮፒ አድርግለትና በዚህ ሊንክ እንዲገባ እጋብዘዋለሁ ማለት ነው። ከዚህ ላይ ቀጥታ አብሮ ይገባል ማለት ነው። ላይ በዚህ መንገድ ጋብዘን ሌሎችን ላይቭ እንዲገቡና ኮሚኒኬት እንዲያደርጉ ማድረግ እንችላለን ማለት ነው። ኦኬ፣ ስለዚህ እንደዚህ ኮፒ ካርድን በኋላ በተለያዩ ሶሻል ሚዲያዎች ላይ ኢንስታግራም ሊሆን ይችላል፣ ፌስቡክ እንዲሁም ቴሌግራም ላይ ሊሆን ይችላል፣ እነዚህን ወስደን መጋበዝ እንችላለን። እዚህ ላይ ላይቭ እንዲገባ የፈለግነውን ሰው ማለት ነው። እንደዚህ አድርገን ማስገባት እንችላለን። ለምሳሌ እዚህ ፖስት ኮሜንት የሚላለስ እዚህ ላይ ፔስት ላድርገው እና ቻት ልበለው። እንደዛ አድርገን እስከ ኮሜንቱ ማስገባት እንችላለን ማለት ነው። ስለዚህ ለምሳሌ ሌላ ሰው ማስገባት ብፈልግ ኦኬ፣ ስለዚህ ለምሳሌ ሲአንድ ቴሌግራም ላይ የሆነ ሰው ማስገባት ብፈልግ ላይቭ ላይ ቴሌግራም ላይ ወስጄ ኮፒ ላድርግለት እና በዚህ ሊንክ መግባት ቢፈልግ ኦኬ ኦኬ ኦኬ። ስለዚህ እንደዚህን ሁለቶችን አድ ማድረግ እንችላለን። ይሄንን አድ ሳደርገው ስለዚህ እዚህ ጋር እንደምታዩት ሁለት ሰው አስገብቻለሁ፣ ሌላ ሰው እዚህ ጋር እንደምታዩት አስገብቻለሁ ማለት ነው። ላይቭ ላይ አሁን ሌላ ሰው አስገባው ማለት ነው። በዚህ መንገድ እዚህ ላይ አድ አድርገን ማስገባት እንችላለን፣ ሌላ ሰው መጋበዝ እንችላለን ማለት ነው። አንድ ይሄን ያለ ይሄን እንደምታዩት ዩቲዩብ፣ ሌላ ደግሞ እዚህ ጋር እንደምታዩት ይሄን እንደዚህ አድርገን በዚህ መንገድ አስገብተን ላይ መግባት እንችላለን ማለት ነው። ስለዚህ ይሄንን ሪሙቭ ማድረግ ከፈለግን እዚህ ላይ ሪሙቭ ማድረግ እንችላለን። እዚህ ላይ ሆቨር ስታደርጉት ሪሙቭ ይላል። እንደዚህ አድርገን ማጥፋት እንችላለን ማለት ነው። እንደዚህ አድርገን ማጥፋት እንችላለን ማለት ነው። ስለዚህ ሌላኛው ምንድነው አሁን ቀጣዩ ደግሞ እዚህ ጋር እንደምታዩት ኤዲት ምትላለች። እሷን ኤዲት አንዴ ስንነካት እስካሁን ያደረግናቸው አክቲቪቲዎች በሙሉ ማንድም አላያቸውም ማለት ነው። ስለዚህ ማንድም ሁሉም ሰው እንዲያቸው ከፈለግነ እዚህ ጋር አንሊስትድ የምትለዋን ፐብሊክ ማድረግ አለብን ማለት ነው። እዚህ ላይ እንደምታዩት ፐብሊክ ማድረግ አለብን ማለት ነው። እስካሁን የሰራናቸው ነገሮች እንዲታዩን ከፈለግን ኤዲት ምትለዋን ገብተን እንደዚህ ፐብሊክ ምትለዋን ክሊክ ማድረግ አለብን። ኦኬ፣ ስለዚህ እንደዚህ ካደረግን በኋላ ሴቭ ቼንጅ የምትለዋን እንነካለን ማለት ነው። እስቲል አሁንም እኔ ብቻ ነኝ የማየው እንጂ ሌላ ሰው አያየውም ማለት ነው። አሁንም እስካሁን ድረስ ሌላ ሰው አያየውም። ስለዚህ እስካሁን ድረስ ላይቭ አልሆንም አሁንም። ስለዚህ ምንድን ነው ማድረግ ያለብን? ላይቭ እንዲሆንልን ከፈለግን ምን ማድረግ አለብን? እዚህ ጋር እንደምታዩት ጎ ላይቭ የምትላለች እዚች ላይ የምታዩት ጎ ላይቭ የምትላለች እሷን ጎ ላይ የምትለዋን እንነካለን። ስለዚህ ይችን ጎ ላይ የምትለዋን እንነካለን ማለት ነው። ኦኬ፣ እዚህ ጋር እንደምታዩት እንግዲህ ሰከንዶችን ይቆጥራል። እዚህ ላይ ላይቭ ነው ማለት ነው። አሁን ቀጥታ ላይቭ እየታየ ነው ማለት ነው። እዚህ ላይ ቪው የሚታየው ሰው የሚያየው ሰው ያሳያቸዋል ማለት ነው። እዚህ ጋር እንደምታዩ ስለዚህ በዚህ መንገድ ማየት ይቻላል፣ ላይቭ መግባት ይቻላል ማለት ነው። እንደዚህ አድርገን መስራት እንችላለን ማለት ነው። ስለዚህ ይህንን ይመስላል እንግዲህ። አስተያየትና ኮሜንት ካላችሁ ጻፉልኝና በሌላ ጊዜ እንገናኛለን ማለት ነው። አስተያየታችሁ ኮሜንታችሁ ለታች ጻፉልኝ። ለዛሬው ዝጋ ይበቃናል ማለት ነው። አመሰግናለሁ ስለተከታተላችሁኝ። ቻው።